ምንድን ነው አርቲስቱ በመሰረቱ ጥያቄ አቅራቢ እንጂ መፍትሄ አቅራቢም አይደለም። ግን የተወሰነ ኮሚትመንት ያስፈልገዋል አርቲስቱ። እኔ ብለህ በአራት ወር አንድ ቀን ትመጣና ኢትዮጵያ ገመድ አቀብሏት ትላለህ። አራት ወር የት እንዳለ አይተናል። ወይ ሰላማዊ ሰልፍ አላየንም ሰው ወይ ሲተቻለ ይህን አይነት የሞራል ሆሊዴ መፍጠሩ ትክክል አይደለም ነው የምለው። በየጊዜው እለዋውጠዋለሁ የውሃ ነገር አይሆንልኝ መሰለኝ እና ብዙውን የለዋወጥኩትን ነገር እንዳለ ሆኖ የዛሬው የውሃ ደብዳቤ ምናልባት ልዩ የሚያደርገው እንጃ ባህር አለን ብዬ ማሰብ መጀመሪ ሳይ ነበርና የአንድ አፈራፈሮች የሚለውን ግጥም ህልም መፈታቱን ስንሰማ እንደው የታባት የማገኘሁት እና ወንዱ ተጠምጥሜ በሳምኩ ትለው ነበረ። ዛሬ እንዲህ ተገናኝተናልና ኤፊ ህልም ተፈቷል እንኳን ደስ አለ። ህልም ግን የመላ ኢትዮጵያውያንና የዛኛው ሀገር የኤርትራውያን ነው ብዬ ነው የማምነው። ምናልባት እኔ ምክንያት ሆናለሁ። ህልሙ በመተርጎሙ ግን ከጻፍኩበት ጊዜ በላይ ደግሞ ደስ ብሎኛል። አመሰግናለሁ። ወንዝ ወርዳ በሳሙና እግሯን የምትታጠብ ሴት ርዕስ ነው። እንደ እውነትና እንደ ሞራል በጎነት አርት እንደ እውነትና እንደ ሞራል በጎነት የራሷ ግብ ወይንም እቅድ እንዳላት ይህንን አለመቀበል አርትን በሚገባ አለመረዳት ነው ይላል። አርት የራሷ እንዳላት ፋይን፣ ሆኖም ግን ይላል እዚህ ላይ ነው በተንገር፣ ሆኖም ግን ከዚህ አታይ ተወስኖ መቅረት ከአንድ መንገድ ብቻ እንደማየት ይሆናል ይላል። ለምን ስካር በላይ በላዩ ስትጨልጥ አምሽተ ከሚጠጣ ነገር ሽጉጥ ብቻ ረስተ ጎሲ ቀደ ከሰማይ በቀስቃዛ ጠዋት የተገባ ራስ መታት የተገባ ማዛጋት እያልካት ሸበር በፍቅር ሲሰከር የለውም አንጎበር። ነገን በትዝታ በሚችጋን ዩኒቨርሲቲ ውስጥ መምህር በሆኑት ዶክተር ብርሃኑ መኩሪያ በይፋ ተመርቋል። ከፍ አድርገው ያሳዩናል። ነገን በትዝታ እጅግ በጣም እናመሰግናለን። ነገን በትዝታ በይፋ ተመርቋል። ዶክተር ብርሃኑ መኩሪያ የዚህ መጽሐፍ ደራሲ ናቸው። ጤና ይስጥልኝ። ይህ ማምሻ ዝግጅታችን ነው። በዛሬው ማምሻ ዝግጅታችን ነገን በትዝታ የተሰኘ የግጥም መጽሐፍ በኢትዮጵያ ብሔራዊ ቲያትር ተመርቋል። ነገን በትዝታ የተሰኘው የግጥም መድብል በፍቅር፣ በስደት፣ በማህበራዊ ህይወት ላይ የሚያጠነጥን ሲሆን ደራሲው ዶክተር ብርሃኑ መኩሪያ ናቸው። ዶክተር ብርሃኑ መኩሪያ የኮምፒውተር ኢንጂነር ሲሆኑ በሚችጋን ዩኒቨርሲቲ ረዳት ፕሮፌሰር ሆነው በመምህርነት ያገለግላሉ። ዶክተር ብርሃኑ መኩሪያ ከአዲስ አበባ ዩኒቨርሲቲ 2 ዲግሪ ከጣሊያን ደግሞ 3ኛ ዲግሪ ያላቸው ሲሆን በአሁኑ ወቅት በአሜሪካን ሀገር በመምህርነት በመስራት ላይ መሆናቸው ተነግሯል። እስከዛሬ ባልተለመደ ሁናቴ ነገን በትዝታ የሚያስቃኘው የመጪውን ነገር በትዝታ የሚያስደምመው የግጥም መድብል በ120 ገጾች ተቀንብቧል። ያለፈውን እንጂ በትዝታ የሚያስነጥ እንዴት ነገን በትዝታ መነጽር ማየት ይቻላል በተባለበት የመጽሐፍ መረቃለት የአዲስ አበባና የአስመራ አዲስ የግንኙነት ምዕራፍ ተጋርቶት አስደናቂ ግጥምጥሞሽ ሆኗል። መሰከር ጌታ ነው ሚዲያና ኮሙኒኬሽን ባዘጋጀው የመጽሐፍ ምረቃ መድረክ ከነገን በትዝታ መጽሐፍ ውስጥ
ገጣሚ ደምሰው መርሻ ሁለቱን መርጦ ለታዳሚው አቅርቧል። ከመጽሐፉ ላይ ሁለት ግጥም አቀርባለሁ። የመጀመሪያው ገጽ 42 ላይ የነፍስ ፍካት ምኞት። ከጭጭታ ጫካ ዝምታ ነካስመነጠረ ከጫጫታ አደባባይ ኡኡታ ካስተረተረ ማቴው በተድላውሎ ማቴው በረካ ካላደረ እርስ በእርስ የመተላለፍ ፈንጣጣ ባጋርነት ጠበለ ለፍልፎ ካልወጣ የንባ ተራራ ካልተናደ የበደል መጋረጃ ካልተቀደደ መዥገሮች ከጫንቃ ካልወረዱ ዳኞች በሐቅ ሚዛን ካልፈረዱ ማዕዱ ካልቀረበ ያለ ስጋት ወጉ ካልተወጋ ያለ ፍርሃት ምኑን አዲስ ቀን መጣ ምኑን አደይ ፈነዳ ምኑን አየን አበባ ምኑን መስከረም ጠባ ተፈጸመ። ሁለተኛው እስራት አይደለም መከፍደድ በብረት ሰንሰለት አይደለም መከርቸም በዝግ ጨለማ ቤት አይደለም መወርወር ከምድር በታች ግዞት አይደለም መነጠል ከሰው መንጋ ምቾት የመጠፈር ወጉ የመታሰር ጥጉ በህሊና ወህኒ መንፈስ መጠፍነጉ በችሎት አዝመራ ፍትህ መጠውለጉ ተፈጸመ። ዛሬ ይህንን የብርሃኑን ግጥም የምናነበው እንደ ገጣሚያን ሳይሆን እንደ እናንተ ነው። ምክንያቱም አንድ አዲስ መጽሐፍ እጁ ላይ የገባ ሰው የሚኖረው አይነት ያነባበብ መንፈስ ነው የሚኖረን። ብዙ ደጋግመን ከእሱ ጋር ተወያይተን ምናልባትም ሌላ ጊዜ በደንብ የበሰለ ግንኙነት ሲኖረን እንደሚሆነው ላይሆን ይችላል። ለማንኛውም ለመግቢያ ያህል ይህንን ካሉ እንግዲህ እኔ የመረጥኩትን አንድ ግጥም አነባለሁ። ገጽ 14 ላይ ዘወትር ሕያውነት የሚለውን ግጥም ነው ማየው። ዘወትር ሕያውነት በትቢያነቱ ጊዜ ከፍግ ተዳብሎ ተጣለ ለምለም ሳር ሆኖ በቀለ በሳርነቱ ዘመን በጥርስ መንጋ ተጋጠ ሊመነጀግ ተሰለቀጠ ከድቀቱ ውርጅብኝ በሬ ሆኖ አመለጠ በበሬነቱ ወቅት አፈር ሲገፋ ሰነበተ ባንዲት የቁርጥ ቀን ታረደና ተበለተ አጽሙን በስጋ ሸፍኖ ሰው ሆኖ ተከሰተ እሱቴ ሰርክ ኗሪነቱን እያደረጀ ሞቱ ለህይወቱ ጥርጊያ መንገድ እያበጀ ዘወትር ይመጣል ሄደ ሲሉት በገደብ አልባ ሕያውነት ይላል። አመሰግናለሁ። አንድ ከግጥሞች ውስጥ አንድ ውስጥ ይሄ ስለምን የመሰደድህ ጉዳይ ለምን ተሰደድክ አልኩ ያልከኝ አላችሁኝ ነው የሚለው እሱ ካልተሳሳትኩ ብቻ ግን የተሰደድክበትን ጉዳይ እንግዲህ ስለ እንደመሰደድ ከተቆጠረ ነው ያንተ ላይሆን ይችላል የግጥሙን አውድ ነው የሚለው በዛ መልኩ ተጻፈና ግጥሙ ከአመታት በፊት እንደተጻፈ ሰምቻለሁ። ግን የተሰደድኩት ግን በቀን ጅቦች ምክንያት ነው የሚል ነገር አይቼበታል። ያው ፐርሰናላይዝ አድርገው የግል ዳታ አድርገው እንዳልከው የተጻፈው በ2014 ነው። ፌስቡክ ገጽም ላይ አለ። አሁን ካለው አውድ ጋር ተገጣጥሟል። መቼም ሰውየው ከኔ ኮረጁ ብዬ መፈር አልችልም። ያው በሰዓቱ የተሰማኝን ነው የጻፍኩት። ግን እንዳልኩ እዚህ የመጽሐፉ መቅያም ላይ ለማስጠንቀቅ እንደሞከርኩት የጻፍኩት እኔን አይደለም፣ የጻፍኩት ስለ እኔ አይደለም። ያ ማለት እኔ እዚህ ውስጥ የለውም ማለት አይደለም። ግን የምጽፈው የግድ የኔ ጉዳይ ላይሆን ይችላል፣ በግለሰብ ደረጃ ማለት ነው። የምትጽፈው
ሌሎች የሚታመሙትን ህመም ሊሆን ይችላል፣ ሌሎች የሚፈነድቁትን ፌሽታም ሊሆን ይችላል። ስለዚህ ፐርሰናላይዝ ባይደረግ ደስ ይላል። ዶክተር ብርሃኑን እንኳን ደስ አለህ ማለት ፈልጋለሁ። ከሱ መጽሐፍ ላይ አንድ ግጥም አነባለሁ። ያ ጓዴና እኔ የሚለው አልኩኝ በሞቅታ እናሸንፋለን። ቀጠለና ጓዴም እናቸንፋለን። ስንሸልል ስንፎልል ሳይበግረን እንቅልፍ አንዳች ድምፅ ሰማን እሳት ሚያርከፈክፍ። የሰደድ እሳቱ ዘንቦ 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 ቡቃያውን መርጦ በቀይ ጎርፍ አጥቦ የረግፈው ረግፎ የተረፈው ተርፎ የደለል ሙላቱ አንጓሎ አንሳፎ እኔም ተሸንፌ ጓዴም ተቸንፎ ያለያየን መንገድ ባንድ ላይ ጠቅሎን በሽሽት ታንኳ ላይ ዳግም አገናኘን። ያ ጓዴና እኔ ዛሬም አልተማርን። ያ የቃል እባጩ ሰንኮፉ አልወጣልን። በሽንፈታችን ውስጥ እናሸንፋለን። በሽንፈታችን ውስጥ እናቸንፋለን እያልን ዛሬም አለን አለን። ስካር በላይ በላዩ ስትጨልጥ አምሽተ ከሚጠጣ ነገር ሽጉጥ ብቻ ረስተ ጎሲ ቀደ ከሰማይ በቀስቃዛ ጠዋት የተገባ ራስ መታት የተገባ ማዛጋት እያልቃት ትሸበር በፍቅር ሲሰከር የለውም አንጎበር። ትናንትና አስመራ ከተማ ላይ ፕሮግራሙ ሲከናወን ብዙ ጊዜ እሁድ ማለዳ ላይ አሻም የተሰኘ ፕሮግራም ላይ የአንድ አፈር አፈሮች የሚለውን የፊልም ስዩምን ግጥም እናቀርብ ነበር እና የአንድ አፈር አፈሮች የሚለውን ግጥም ህልም መፈታቱን ስንሰማ እንደው የታባት የማገኘሁት እና እንደው ተጠምጥሜ በሳምኩ ትለው ነበረ። ዛሬ እንዲህ ተገናኝተናል እና ኤፊ ህልም ተፈቷል እንኳን ደስ አለ። አመሰግናለሁ። ህልሙ ግን የመላ ኢትዮጵያውያን እና የዛኛው ሀገር የኤርትራውያን ነው ብዬ ነው የማምነው። ምናልባት እኔ ምክንያት ሆናለሁ። ህልሙ በመተርጎሙ ግን ከጻፍኩበት ጊዜ በላይ ደግሞ ደስ ብሎኛል። ከዶክተር ብርሃኑ መኩሪያ ከዋልት ዊትማን አሲድ ኤንድ ሉክአውት የሚለውን መነሻ አርጎ ከጻፉ የማቀርበው ተቀምጬ አያለሁ፣ ቁጭ ብዬ አያለሁ። የዓለምን ጣር ምጥ መድሎና እንግልት እሸት ሰውጠው ልቡ ደንባ ሲተፋ አምኖ በከወነው መልሶ ሲገፋ እመለከታለሁ የሕይወትን አተላ እናት በልጆቿ ተንቋሻ ተጥላ ከመገፋት ብዛት ሂዳ ስትጠለል ሞትን እንደ ጥላ ቁጭ ብዬ አያለሁ። ባፉ እንስት አጥማች ፍቶተኛ አማላይ ጥሎሽ ነው እያለ ግማሽ ጎኑን ሲያለብስ ኦሜጋ አልባ ስቃይ አያለሁ። ጦርነት ቸነፈር አያለሁ አያለሁ አፈና ሰማዕታት አያለሁ አያለሁ እስረኞች የግፍ ማራገፊያ ዘብ አልባ ወደቦች ይህን ሁሉ ፍዳ ባይኖቼ እየቆጠርኩ ጆሮዬን አቆሜ ከልብ እያደመጥኩ ቃል ካፌ ሳይወጣ ጭጭ እንዳልኩ ሄዳለሁ። እውን እኔ አለሁ። ብዙ የጥበብ ሰዎች መስዋዕትነት ከፍለዋል። የመስዋዕትነታቸውን ያክል እናመሰግናቸዋለን ሳንላቸውም ብዙዎቹ ይለዩናል። ስለዚህ አሁን የማነብላችሁ ግጥም የመጨረሻው ግጥም ነው። ለጠቢብ ትከሾች እጅ መንሻ ይላል። ወጡ ቀለም ሆኖ እንጀራው ብራና ይድረሰኝ ደብዳቤ ተርብ ያለውና ብሎ እንዳልማለደ ነፋስን አማላጅ ጨረቃን አዋላጅ
አርጎ እንዳልነጎደ ገብርኤል ይልመደስታ እንደዘበት ሄደ ኦክላሆማ ሜዳን ቤት አርጎት ለመደ ከዴህሊ እስከ ሎንዶን ከይፋት እስከ ዋሽንግቶን ባሻሸብር ባለ ቧልቱ ደማሙ ብዕረኛ አብየ መንግስቱ ያለ ፕሮብሌም አርፎ መተኛቱ ዮሐንስም ሄደ ሰፊ አድማሱን አስታክፎን እስኪ እናንተ ጉዶች ተጠየቁ ብሎን ኡኡታ አሮበት እንቧ በሉን እያለ በብቸኝነት እሳት እንደ ተንበለበለ ቅኔው ይፋቴ ዳኛቸውም ነሆለለ የጉራይማሌ ህልሙን ቁጭት እየፈተለ ዮናስ በኩርምት ሞቱ እያሳለው ተከተለ እግዚአብሔር ትመስገን ክብሯ ይስፋ እንዳለ ደበበ በምናቡ ሰይፍ ክትፎኛ ተካትፎ ገሞራው በረከትን ሸይጣንኛ ተጋርፎ የዜሮን ቁጥርነት ከአልፋው ሞክቶ እውነት ለሚያንቀው አገጭ ይዞ ግቶ ከእስጢፋኖስ ዳገት ሽቅብ እየቃኘን እኔም እንደናንተ ሕያው ነበርኩ አለን አያ ሙሌም ምህላውን ታክቶ አጅሬው ከመንበሩ መኖሩን ሞግቶ ክልትዋ ለብቻውን አዝመራውን እንደነዛ በሱ የምናብ ጠብታ እልፍ ግንባር እንዳወዛ ከአባ ገዳ ኢልመገልማ የማይድን በሽታ ነፍሱ አስታማ ከመርካቶ እስከ ኮምፔሽታቶ ከመቅደላ እስከ ላሊበላ ከኢዞብ እስከ ኢቶ ከሐምሌት እስከ ኦቴሎ ያ ጸጋዬ ማሎ ማሎ ከጩታ እስከ ፓሪስ ከዊንጌት እስከ ሚኒያፖሊስ ልጅነቱን አነባብሮ ዘበት እልፊቱን ተሻግሮ ለብስለት ዋዜማ ተቃጥሮ ወለልቱ ሰለሞን ላይመተር ረዘመ በውርጭማ ሰማይ ላይ ላይጨበጥ ተመመ አመሰግናለሁ። እንደ መግቢያና እንደ እንኳን ደህና መጣችሁ ያዘጋጀዋት አጠር ያለች ዲስኩርም ልትሏት ትችላላችሁ የምስጋና ማቅረቢያም ልትሆን ትችላለች እሷን አቀርብላችኋለሁ። በቅድሚያ ይቺን ምሽት በተለየ መልኩ ማሳለፍ ስትችሉ ከማይተካው ጊዜያችሁ ቀንሳችሁ በደግነት ስለሰጣችሁኝ አክብሮታዊ ምስጋናዬ ከልብ ነው። ግጥም እንደ ሰቆቃና ሮሮ መንኩራኩር ፖለቲካም እንደ ኮረንቲ መመርመርና መጠየቅ እንደ ወፈፌነት በተለምዶ ከመፈረጁበት አውድ ሻገር ብለን ሁሉም በየፊናው በነጻነት ለማሰብ ያሰበውን ለመግለጽ አንጻራዊ ተስፋ በተላበሰበት በዚህ ወቅት ነገን በትዝታን ሳቀርብላችሁ ከስነ ግጥም ውቅያኖስ ላይ ጠብታ እንደማበርከት ይቆጠርልኝ። እስካሁን ባለኝ ግንዛቤ ግጥምን እንዴት እንደምመለከት ገጣሚና ተገጣሚ ለኔ ምንና ማን እንደሆኑ ስላቀረብኳቸው ግጥሞች ምልከታና ተያያዥ ጉዳዮች ከእምነበረድ የታነጸ ብያኔ ሳልሰጥ ከመጽሐፉ መግቢያ ላይ ሐሳቦቼን አስፍሬያለሁ። ሐሳቦቼን ከሰፈሩበት አውርዳችሁ ለማበጠር በመስፈሪያችሁ ለመስፈር ነጻነታችሁን ከነጻ ውጪ ሳትጠብቁ እንደምትጠቀሙበት ተስፋ አደርጋለሁ። በስራቸው ታዋቂነትን ከመጎናጸፍ ባሻገር በየዘርፉ ትርጉም ያለው አስተዋጽኦ እያደረጉ ያሉ የዛሬ ምሽት ተጋባዥ የዳሰሳ የወግ የዲስኩርና የግጥም አቅራቢዎች ስለ ቅንነታቸው ስለ ደግነታቸው ከልቤ ቀድሜ አመሰግናቸዋለሁ። ይህን አጋጣሚ ካገኘው አይቀር ነገን በትዝታ ለአቅመ መነበብ እንዲሁም በዛሬው ምሽት ለአቅመ መመረቅ እንድትደርስ ያገዙኝን ደጋግ ሰዎች ላመስግን። አበረ አያሌው፣ ዮሐንስ ሞላ፣ ፍቅሬ ቶሎሳ፣ ቴዎድሮስ አበራ፣ ብሩክ ኃይልዬ፣ ተካበ መኩሪያ፣ ደረጀ መኩሪያ፣ ትእዛዙ ተሰማ፣ ሄለን ሁሴንና ምስክር ጌታ ነው።
በተለየ መልኩ የማመሰግናቸው ሰዎች ናቸው። እንዲሁም ቤተሰቦቼንና ጓደኞቼን የክፍል ጓደኞቼን ጭምር ማለት ነው ከልብ አመሰግናለሁ። በመጨረሻም ከመዝናናት ባለፈ ከዚህ ምሽት አንዳንድ ቁም ነገሮች አትርፋችሁ እንደምትሄዱ በመተማመን መልካም ቆይታን እመኝላችኋለሁ። አመሰግናለሁ። ነገን በትዝታ በሚቺጋን ዩኒቨርሲቲ ውስጥ መምህር በሆኑት ዶክተር ብርሃኑ መኩሪያ በይፋ ተመርቋል። ከፍ አድርገው ያሳዩናል። ነገን በትዝታ እጅግ በጣም እናመሰግናለን። ነገን በትዝታ በይፋ ተመርቋል። ዶክተር ብርሃኑ መኩሪያ የዚህ መጽሐፍ ደራሲ ናቸው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያሰናዳነው ማምሻ ዝግጅታችን በዚሁ አበቃ።